የብልጽግና ፓርቲ የወጣቶች ሊግ በአገሪቱ ፖለቲካዊ ኢኮኖሚያዊና ማህበራዊ ክፍተቶች ለይቶ በየደረጃው በማስተካከል ሀገር ለማሻገር የድርሻውን እየተወጣ መሆኑን ገልጿል። በስልጣናው መክፈቻ ላይ የሊጉ ፕሬዝዳንት ወጣት አክሊሉ ታደሰ እንደተናገሩት ሊጉ በአገሪቱ በሚገኙ 1100 ወረዳዎች መዋቅሩን ዘርግቶ ለሀገራዊ ለውጡ ቀጣይነት እየሰራ ይገኛል። ሆኖም የሊጉ መዋቅር እስካሁን በተሄደበት መንገድ ሊቀጥል እንደማይችል መገምገሙን ያመለከቱት ወጣት አክሊሉ ከመሪ ድርጅቱ ጋር በመሆን ከስልጣናው በኋላ እስከታችኛው ድረስ ባለው መዋቅር ሪፎርም እንደሚካሄድ አስታውቀዋል። ሊጉ በሪፎርሙ ጠንካራና የላቀ ውቀት ያላቸውን ወጣቶችን በማወዳደር ጭምር ወደ ሊጉ አመራርነት እንዲመጡ የሚያደርግ አሰራር እንደሚዘረጋ ማመላክቷል። ሊጋችን ከመሪው ፓርቲያችን ጋር በመተባበር ከዚህ ስልጣና ቀጥሎ የተለያዩ ሪፎርሞች እናደርጋለን። በ1100 ወረዳ ድረስ መዋቅሮቻችን ላይ አዳዲስ እና ጠንካራ ሊጉን የሚመሩ አመራሮች የማደራጀት ስራ እንሰራለን። ይህን ስናደርግ ተወዳዳሪነትን ሊያበረታታ በሚችል መንገድ እንሰራለን። በተለመደው መንገድ ብቻ አመራር አንመድብም። በጣም ለውጥ መፍጠር የሚችሉ አዳዲስ ሀሳብ ያላቸው ቀና ወጣቶች ያሉበት ሀገር ነው። እኛ ብቻ የምናቃቸው ወጣቶች ሳይሆን ጠንካራ ወጣቶች ወደ መዋቅራችን መሪነት የሚመጡበትን አሰራር እንከተላለን። በስልጠናው እየተሳተፉ የሚገኙት የሊጉ ማዕከላዊ ኮሚቴ አባላት ፓርቲው የተረከባትን ሀገር አንድነቷ ተጠብቆና በሁለንተናዊ እድገቷ ተምሳሌት ሆና እንድትቀጥል ለሪፎርሙ ስኬት ተክተው እንዲሰሩ አሳስቧል። አንዱ የአስተሳሰብ ግንባታ፣ በብልጽግና አቋሞችና መንገዶች ላይ ግልጽነት መፍጠር፣ ዓለም አቀፍ ሁኔታውን በአግባቡ መተንተንና ማወቅ፣ አንዳችን በሌላችን ጫማ ውስጥ ማሰብ፣ ህብረ ብሔራዊነት ብዝሃነት ውበት እንደሆነ ማመን፣ በጥቃቅን ጉዳዮች ላይ ደግሞ መከፋፈል እንደማይሻገር እና ኃይል የሚሰበስብ መንገድ መምረጥ ደግሞ ሁነኛው መወጫ መንገዳችን እንደሆነ ከማንነታችን ጋር ማዋሃድ ይፈልጋል። የብልጽግና ፓርቲ የአማራ ክልል ጽህፈት ቤት የአደረጃጀት ዘርፍ ኃላፊ ዶክተር ጋሻው አወቀ በበኩላቸው የወጣቶችን የመሪነት ሚና ለማሳደግ በተደረገ ጥረት አሁን ላይ 27% የክልሉ አመራሮች ወጣቶች መሆናቸውን ገልጸዋል። ይህንን መልካም እድል በማስቀጠል ሀገሪቱ ወደ ብልጽግና ማማ ለማሸጋገር በየደረጃው ያለውን ህዝብ ፍትሃዊ ተጠቃሚነት ለማረጋገጥ የወጣቱን አቅም መገንባት አስፈላጊ ላጊሞኑን ፓርቲው እንደሚያምን ተናግረዋል። ስልጠናው ብልጽግና የነገ ፓርቲ ነው የሚለው መር የበለጠ መሬት እንዲነካ የሚያስችል መሆኑን የተናገሩት ዶክተር ጋሻው አበይት ግቦች እንዳሉትም ጠቅሰዋል። በሌላ በኩልም በየደረጃው ወደሚገኙ የሊጉ አመራር ቦታ የሚመጡ ወጣቶች የተማሩ ተጽኖ ፈጣሪ ለሀገር አንድነትና ለህዝብ ተጠቃሚነት በቁርጠኝነት የሚታገሉ መሆናቸውን ማረጋገጥ ይገባል ብለዋል። ይሄ ስልጠና የሚሳካው ሁለት ግቦች ሲፈጸሙ ነው። በተለይ ብልጽግና የነገ ፓርቲ ነው የሚለው የበለጠ መሬት የሚነካውና የሚሳካው ሁለት ነገሮች ሲሟሉ ነው ብለን እናምናለን። አንደኛ የሊጉ ጠንካራ አደረጃጀት መፈጠር ሲችል ነው። ሊጉ ከመደራጀት አልፎ በተግባር አደረጃጀቶቹ ጠንካራ ተቋም እየሆኑ ሲሄዱ ነው ብልጽግና የነገ ተስፋ የሚሆነው። ሁለተኛው በሊጉ የምንፈጥራቸው ወይም የምናስገባቸው ወጣቶች ተጽኖ ፈጣሪና ጠንካራ ምሁራን ላይ ያተኮረ ስራ ስንሰራ ነው። የብልጽግና ፓርቲ የወጣቶች ሊግ ከ3.5 ሚሊዮን በላይ አባላት እንዳሉት በመድረኩ ላይ ተገልጿል።